ወራህመቱላሂ ወበረካቱ። ውድና የተከበራችሁ የጠይባችሁ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ አልሐምዱሊላህ። ዛሬ የምሰራው ሰላጣ ፈቶሽ በተጠበሰ ኩብስ ነው። እንደምታዩት እንደምታዩት ይህን ይመስላል። በጎን አሞቃችሁ በሌላ እቃ ከላይ እንደዚህ ማፍሰስ ትችላላችሁ። እንዲሁም ከጎን ከዚሁ እንደዚህ በማንኪያ እየጨለፋችሁ ይህን ይመስላል። በነገራችን ላይ ከታች ያለው ክፍል የተቀደደ ካለው ማለት ነው ዘይት ወደ ውስጥ ይገባል። ግን እሱን አይታችሁ ኩብሱን ከታች ከመጥበሳችሁ በፊት ቸክ አድርጉ። አያችሁ ምን ይመስላል? ከታች በኩል ያለው ትንሽ በጣም ቡኒ ሆኗል። እሱ ችግር የለውም። መጨረሻ ላይ ከታች ያለውን ስለማነሳው ችግር የለውም። አያችሁት? ይህን ይመስላል። ዘይቱ ጠፈፍ እንዲል እንደዚህ እንደዚህ እያደረጋችሁ በነገራችን ላይ ኩብሱን ማለት ነው ይህንን እሱን ቆርጣችሁ በትናንሹ መጥበስ ትችላላችሁ። ግን እኔ እንደዚህ ሳይቆረጥ ሙሉውን በዘይት ጠብሼ ነው የምሰራው። ያው ሲቀርብ እንደዚህ ከምግብ ጋር ደስ ይላል። ውስጡ ሰላጣ ሆኖ ኩብሱ ደግሞ በዚህ መልኩ ተጠብሶ ደስ ይላል። ለዛ ነው እንደምታዩት። በቃ አሁን ይበቃዋል። ዘይቱ እንዲወርድ ማለት ነው። በቃ ይሄ እስከሚቀዘቅዝ ድረስ እኔ ሰላጣዬን ቆራርጬ አዘጋጃለሁ። ምክንያቱም ትኩስ ከሆነ ይሄ ሰላጣውን በኋላ ላይ ያጠልዘዋል። ከለሩ ደስ አይልም፣ ሙቀት ስለሚኖረው ማለት ነው። ያችሁት ዘይቱ ቀስ እያለ ዘይትም ካለው ይወርዳል፣ ይቀዘቅዛል። እንደምታዩት ሰላጣውን ቆርጬ አዘጋጅቻለሁ። ሀስ ቲማቲም
የሮማን ፍሬ የሮማን ፍሬ ብዙ ካላችሁ ብዙ ብትጨምሩ አሪፍ ነው። እኔ ግን ያስቀረሁት ከላይ የምጨምረው ነው። አሁን ሶሱን ነው የማዘጋጀው። ሶሱን አንድ የሎሚ ጁስ፣ ዘይት ዘይቶን ወይም የወይራ ዘይት መጠኑ እናንተ ናችሁ የምትወስዱት፣ እንደ ሰላጣው ብዛት ማለት ነው። እንዲሁም ድብስ ሩማን ሶስ ቢያንስ አንድ ማንኪያ ያክል። ብዙ ከሆነ ሰላጣው እናንተ ብዙ ቢያንስ ሎሚውንም ጨምሩ። እኔ ግን ለክቼ ብዙ ጊዜ አልሰራም፣ እንደዚህ እንደ ሰላጣው መጠን በራሴ ግምት ነው። እንዲሁም ጨው ጨውን ቀምሳችሁ ሰላጣው በጣም ጨው እንዳይበዛበት መጨመር ትችላላችሁ። እኔ ድብስ ሩማንም ሌሞንም ስጨምር ገምቼ ነው፣ ማለት ለክቼ አይደለም። እንደ ሰላጣው ብዛት ብዙ ከሆነ አሁን እኔ የተወሰነ ነው፣ ሰላጣው ብዙ አይደለም። ብዙ ከሆነ ለምሳሌ ሁለት ሶስት የሎሚ ጁስ እንደዚሁ ድብስ ሩማኑን ሶስት ማንኪያ አራት ማንኪያ ከዛ በላይ መጨመር ትችላላችሁ። እሱ ያው እንደምንሰራው መጠን ነው ማለት ነው። ጨውንም ቀምሰን መጨመር እንችላለን። እንደምታዩት ድብስ ሩማን፣ ሎሚ የሎሚ ጁስ እና የወይራ ዘይት ኦሊቭ ኦይል እንዲሁም ጨው ጨምሬያለሁ። አሁን ይሄንን በደንብ ቀላቅሌ እዚህ ጨምረዋለሁ ማለት ነው። አሁን ይሄንን እዚህ ላይ በዚህ ሰዓት ትንሽ እየወስዳችሁ ቀምሳችሁ ካነሰው መጨመር ትችላላችሁ። ብዙም ጨው የማይጠቀም ራሱ አለ፣ ጨው የሚወድ አለ። እሱን እንግዲህ እናንተ ናችሁ እንደ ፍላጎታችሁ ማለት ነው። ያችሁት ይህን ይመስላል። እንዲሁም ስማር፣ ይህንኛው በጣም ደማቃ ነው፣ ትንሽ የመኮማጠጥ ባህሪ ያለው ከለሩ ትንሽ በጣም ደማቅ ሳይሆን ያ አሪፍ ነው። እንደኔ ያ ለሰላጣ አይኮመጥጥም። ይሄ ግን ትንሽ ይኮማጠጣል ሳላበዛ እንደዚህ የተወሰነ። ስማር ያው የማታውቁ ሰላጣ ፈቶሽ ሲሰራ ያው ግድ የሚጨመር ነው። ይሄን ይመስላል። አሁን ቀጥታ እዩት፣ ይሄንን ኩብስ ማለት ነው። ከዚህ ከታች በኩል ፈትቼ እጨምረዋለሁ። እንደዚህ መልኩ ከታች ያለውን ክፍል ፈትቼ ቀጥታ ሰላጣውን ያዘጋጀሁትን ሰላጣ የቆረጥኩትን እዚህ እጨምራለሁ። ውሃ መብዛት የለበትም። ብዙ ሎሚ ብዙ ሶስ ካለው ትንሽ ሶሱ ወደ ኋላ አስቀሩት። አያችሁት? እንደዚህ እያረኩኝ ሙልት አድርጌ ሳህን ላይ ገለብጠዋለሁ ማለት ነው። ዙሪያውን ዲኮር የሚሆን ኻስ እንዲሁም የሩማን ፍሬ ዙሪያውን አድርጌ ሳህን ላይ ገለብጠዋለሁ። እንደዚህ እያረኩ እሞላዋለሁ። ውሃው ግን ብዙም ሶስ መኖር የለበትም። ሶስ ከታች ከሳህኑ ከቀረ ሰላጣው ላይ አትጨምሩት። እዚህ ኩብሱን እንዳያሟሟው ማለት ነው። የተጠበሰውን ኩብስ እንዳያሟሟው። አያችሁት? እንደዚህ እያረኩ አሁን ቀጥታ ሳህን ላይ ነው የምገለብጠው። እንደምታዩት እንግዲህ እንደዚህ ሳህን ላይ ገልብጫዋለሁ። ይሄ ዘይት ትንሽ ጠጥቷል። ዘይት ኩብሱ አዲስ ከሆነ ዘይት አይጠጣም። አዲስ ኩብስ ተጠቀሙ። ፍሪጅ አልገባ ማለት ነው። ፍሪጅ የገባ ሲሆን እንደዚህ ዘይት ይጠጣል። ሆኖም በዚህ መልኩ ጨርሻለሁኝ። ከላይ የድብስ ሩማን አረግበታለሁ።
دبس رمان مالتنو صوصون يتدقم كتن كسو تنش كالاي ሁሉን ቆራርጣችሁ ተመጥበስ ይልቅ በዚህ መልኩ አድርጋችሁ ሰላጣችሁን አዘጋጅታችሁ እንደዚህ ከታች በኩል ያለውን ክፍል ፈታችሁ ጨምራችሁ በዚህ መልኩ ብታዘጋጁት በጣም ደስ ይላል እንደምታውቁት ይሄን ይመስላል ላሳያችሁ ጠንካራ ነው ስለተጠበሰ ማለት ነው አይት እንግዲህ እንደምታውቁት ይሄን ይመስላል ሰላጣ ቆርጣችሁ በሳህን ዝም ብላችሁ ከመታቀርቡ በዚህ መልኩ በጣም ቀላል ነው ኩብሱን ጠብሳችሁ በዚህ መልኩ ብታቀርቡት በጣም አሪፍ ነው እንግዲህ ዛሬ የሰራሁት ቪዲዮ ይሄን ይመስል ነበር ቪዲዮውን ከወደዳችሁት ሼር ላይክ ማድረግ አትርሱ እንዲሁም ጠይባ ቲዩብን ሰብስክራይብ በማድረግ ሁሌም የምለቃቸው አዳዲስ ቪዲዮዎች እንዲደርሳችሁ የደወል ምልክቷን በመጫን ቤተሰብ ሁኑ በሌላ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ